ይህ አቦጊዳ ከሚለው አልበም አቦጊዳ ልጅነት አላት ለማን ልምሽ ላምሽ እና ለማሽ ሶሪ ለማን ለማሽና ሞናሊዛ ያስተሰርያል ከሚለው አልበም ያስተሰርያል በል ስጠኝ ለላምባዲና አላምን የሚታወሱ ናቸው መንታ ወድጄ ያረጋል ላሜ ቦራ እና ስደት የተባሉት ሌሎች አራት ነጠላ ዘማዎችም ከፍተኛ ተደማጭነትን በማግኘት የተሳካላቸው ሲሆኑ የመጨረሻው አልበም ከመውጣቱ በፊት ደግሞ ሰላም ፊዮሪና ለራሳ ሳልቻልኩም ውዴ አይደነግጥም ልቤ እና ትዝታ ይተከሳሉ ሰባ ደረጃና ኩርኮማ አፍሪካ ደግሞ እጅግ በጣም የተሳካላቸው ነጠላ ዘማዎች እንደሆኑ ይታወቃል።